ለደህንነቷ ሲባል ፊቷ እንዲታይም ሆነ ስሟ እንዲጠቀስ ያልፈለገችው በምስሉ የምንመለከታትን ናት ካላማጣ ከተማ ተፈናቅላ አሁን በመሆን የተፈናቃዮች መጠለያ ጣቢያ የምትገኝ ናት ከቤት ንብረቷ ከመፈናቀሏ በፊት ግን ያሳለፈችው መከራ ብዙ ስለመሆኑ አወጋችን ነገሩ ወዲ ነው በከተማዋ ራይ አማራ እንጂ ትግራይ ሆነ ያውቅም የሚል የውሸት ትርክት እየነዛ ያለው የአማራ ታጣቂ ኃይል በርካታ ሰላማዊያን ሰዎችን በጅምላ እንዲታሰሩ አደረገም ታዲያ እቺናትም ከታሰሩት መካከል ትገኝበታለች ብቻዋ ግን አልነበረችም ነብሰ ጡር ነበረችና ሁለተኛ ነብስ በሆዷ ተሸክማለች ታው ታስሪን የመጣውት የአማራ ታጣቂዎች ትግራዋይ ነህ ትግራዊ ነሽ በማለት በጅምላሰሩን ሰሩን ማሰብ ብቻ እንዳይመስልህ ማአት ስድብ ማስፈራሪያ ሲያወርዱብን ነበር በእስር ቤት ቆይታዬ ብዙ መከራ አይቻለው በዛ ላይ ነብሰ ጡር ነበርኩኝ እንዲም ሁኚ አይራሩም በእስር ቤት ቆይታዋ ካልተወለደችው ልጇ ጋር በረሃብ እንድትጋረፍም ተደረገ መጀመሪያ ስታሰር የስድስት ወር ነብሰ ጡር ነበርኩኝ እንግዲህ አስበው ነብሰ ጡር ሁኚ ለሶስትና ለአራት ቀናት ምግብ እንዳልብላ ነበር የተደረግኩት በሁዴ ልጅን ተሸክሚ በረሃብና በጥማት ለቀናት እንድገረፍ ተደርግ ያለው በአማራ ታጣቂዎች ከወራት የእስር ጊዜ በኋላ ታዲያ የአማራ ታጣቂዎች እችንናትን ጨምሮ በማንነታቸው ብቻ አብረዋት የታሰሩ በርከት ያሉ ሰላማውያንን ራያ አማራ ነው አገራችንን ጥላችሁልን ጥፉ በሚል ዛቻና ማስፈራሪያ ከአካባቢው አባረሯቸው ከመጽና ለአውዙ በርተክላ ና ከዛማ ይህ መሬታቸው አይደለም ትግራዋ የሚባል ማንነት ከዚህ መጥፋት አለበት እያሉ እየፈከሩ አብሮኝ በማንነታቸው ከታሰሩት በርካቶች በመኪና ጭነው በርት ላይ የተባለ አካባቢ ላይ ጥለውን ሄዱ የገዛ ትውልድ ቀያችን ይህ መሬት የእናንተ አይደለም አማራ ነው ሲሉም እየፈከሩ ነበር ያባረሩን የትግራይ ቴሌቪዥን የጋዜጠኞች ቡድን በመሆን የተፈናቃዮች መጠለያ ጣቢያ በነበረው ቆይታ ከችናትን በተጨማሪ የአማራ ታጣቂዎች ተቆጣጥሯቸው ከሚገኙ የተለያዩ የትግራይ ደቡባዊ ዞን ተፈናቅለው በመጠለያው የሚገኙ ሌሎች ተፈናቃዮችንም አነጋግሯል ከዋጃ ጥሙጋና ካላማጣ የተፈናቀሉ በመጠለያ ጣቢያው የሚገኙ ተፈናቃዮች ትግራዋይ በመሆናቸው ምክንያት ሀብት ንብረታቸው ጥለው በርካታ ግፎችን አስተናግደው በአማራ ታጣቂዎች እንዲፈናቀሉ መደረጉን ይናገራሉ ሁኔታው ከባድ ነበር ስንመጣ በድሮንም በከባድም ብዙ ነገሩ ስንት ወንድሞች ስንት ቤት ስንት ህጻናት እየሞቱ ነው አልፈን የመጣ ነው እዚህ ስንመጣ ያው አምስት ወር ጨርሰን ስድስተኛ ወራችን አሁን ይገብቷል ቲማቲም የለ ሽንጉርት የለ ብዙ ነገሮች ትተን የመጣ ነው የባር ማሽን ላይ ቢያንስ የሶስት ጥንድ አራት ጥንድ የሆና እና በልማት የታወቅና አንድ ነገር ሳናነሳን የመጣ ነው እዚህ ለምን ይስተካከል መንግስት ሲያውቃን ወይ ብለን በቃ የሆነ ውስጣችን ጥያቄ ነገር ይገባብን ነበረ አንደኛ እዚህ ደርሰን እንደያርነ ማረፊያ ቤቱ እንኳ የለንም ቤታችን አቃጥለውታ ላጋ ኩ ስለተጸንሑ ኳል ትግሮ ተይቲ ትግራዊ ቲነሽ እያሉ ብዙ ግፍና በደል ሲያደርሱብኝ በቃ ነገሮች እየከበዱ ሲሄዱም ልጄን ይዤ ምንም ነገር ሳሊዝ ነው ከዋጃ ጥሙካ ወደዚህ በግር የመጣሁት ግፍ ማታይ ግቱ ገልብና ብሽግራት ብዙዊ ግፉንማ ምን ብዬ ልንገርሽ ማንነታችንን እያንቋሾሹ አካላዊና ስነ ልቦናዊ ጉዳት ሲደርስብን ከሞቀውቀያችን ሀብት ንብረት ይንሳንል ሁሉንም ነገራችን ጥለን ነው የተፈናቀል ነው አሁንም ቢሆን ግን በብርድና ረሃብ የሰቆቋን ህይወት እየገፉ ይገኛል ልጆቻችን ጋር ራብ ነን የሞት ነው ራብ ላይ ነን የወደቅ ነው እና ይሄ ነገር ለምን ቢስተካከል ብጥሜት ተፈናቅለን ወደዚህ ከመጣን በኋላም ቢሆን ግን በረሃብና በጥማት በንፋስና ብርድ ችግር ላይን ያለ ነው በተደረሰው የሰላም ስምምነት ተስፋን ያነገቡ እነዚህ ተፈናቃዮች ከሰላም ስምምነቱ በኋላም ቢሆን የአማራ ታጣቂዎች በተለያዩ የትግራይ ደቡባዊ ዞን በርካታ ግፎችን እየፈጸሙና ማንነትን የማስቀየር እንቅስቃሴዎችን በማድረግ የሰላም ስምምነቱ እንቅፋት ሆነው እየቀጠሉ ነው ይላሉ መሬት ትግራይ የአማራ መሬት ነው እያሉ ነው የሚፈክሩበት አሁን ማለት ነው ስለሆነም በሰላም ስምምነቱ መሰረት ይህ ኃይል ከትግራይ መሬት ጠቅልሎ እንዲወጣና ወደ ቀያቸው ተመልሰው ህይወትን ለማሸነፍ ሲሰሩት ወደ ነበረ የነበረው ስራ ለመመለስ ናፍቀዋል ንብረት ይተካል ህሊናችን አላቃጠሉትም ነገ ሰርተን እናገኘዋለን ወደ ቦታችን ነግን ቢመልሱን ጥሩ ነው ቦታችን ላይ ተመልሰን አርሰን በቃ አራሽ ማርሶ ነጋዴም ነግዶ እንዲበላ ዋናው ሰላም ፍጹም የሆንልና ነው ይህ እንዲሆንም በስምምነቱ መሰረት የፌዴራል መንግስት የአማራ ኃይሎችን ከተቆጣጠሩት የትግራይ አካባቢዎች ሊያስወጣቸው ይገባል ብለውናል መግባት አንችልም ግን ሰላም ከሆነ መንግስት ራሱ ነገሮችን ካስተካከለ በኋላ መግባት እንችላል ማችን ዋስናችን መንግስት ነው የምንጠብቀ ያለ ነው ያለበት ወደ ቦታቸው ተመልሰው መሬት ትግራይን ነፃ ማውጣት ባት